በቀጣይ ደግሞ የምናየው deductible expenses እነማን ናቸው? ወይም ግብር ከመክፈላችን በፊት እንደ ወጪ የሚቀነሱልን እንደ ወጪ የሚያዙልን የኤክስፔንስ አይነቶች ምንድናቸው የሚለውን ነው የምናየው ማለት ነው። ኦኬ ውድ ቤተሰቦች እንግዲህ ባለፈው ቪዲዮ እንዳየነው ስለ business profit tax አይተናል ምንነቱን ካታጎሪውን ስለ residency ስለ rate ብዙ ነገሮች discuss አድርገናል። በዚህ ቪዲዮ ደግሞ የምናየው business profit tax ከመክፈላችን በፊት ተቀናሽ የሚደረጉልን ወጪዎች ምንድናቸው? ምክንያቱም ኢንካም ለማግኘት ስንል ያወጣናቸው ወጪዎች ይኖራሉ። ስለዚህ ኢንካም ሲቀነስ ኤክስፔንስ ታክሰብል ኢንካም ይሰጠናል። ታክሰብል ኢንካም ላይ ታክስ ከፍለን ነው ወደ ኔት ኢንካም አፍተር ታክስ የምንሄደው ማለት ነው። ስለዚህ እነዚህን ተቀናሽ ወይም ዲዳክታብል ኤክስፔንሶችን ነው በዚህ ቪዲዮ አብረን የምናየው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ተመሳሳይ ብዙ ቪዲዮዎች እንዲደርሷችሁ ማረክ ትችላላችሁ ቤተሰብ መሆን ትችላላችሁ። እንግዲህ የኢትዮጵያ የኢንካም ታክስ ፕሮግራሚሽናችን ላይ እነዚህ ዝርዝር ተቀምጠዋል። ለምሳሌ ሃ ላይ ምን ይላል? በንግድ ስራው ገቢ ውስጥ የተካተቱትን ገቢዎች ለማግኘት ለንግዱ ስራ ዋስትና ለመስጠት እና የንግድ ስራውን ለማስቀጠል በግብር ከፋዩ በግብር አመቱ ውስጥ የተደረጉ አስፈላጊ ወጪዎች በሙሉ ተቀናሽ ይሆናሉ። አሁን እዚህ ያለው ትልቅ ዴፊኒሽን ያለው ምን ይላል? በንግድ ስራ ውስጥ የተካተቱ ገቢዎችን ይላል። የሆነ እኛ ገቢ አግኝተናል። ኦኬ ያንን ገቢ ለማግኘት ምን ምን ወጪ አወጣ? ይሄ ወጪ ተቀናሽ ወጪ ነው ማለት ነው። ስለዚህ ገቢ ብለን ያላካተትነውን ነገር ይሄንን ገቢ ብለን ያላካተትነውን ነገር ወጪ ቆጥተናል ብለን የታክስ ጉ አይቀበልም። ኦኬ ገቢ አለ። ኦኬ ይሄንን ገቢ ለማግኘት ምን ምን ወጪ አወጣ? የመጀመሪያው ትልቅ ቶፒክ ነው። ሁለተኛው ደግሞ የንግድ ስራውን ዋስትና ለመስጠት ንግዱ እንዲቀጥል ትርፋማ እንዲሆን ንግዱ ኤግዚስትድ እንዲያረክ ስንል ያወጣነው ወጪ ማለት ነው። ለምሳሌ ለማስተዋወቂያን ከፍላለን ትርፍ ከስተመሮቻችን ጋር ለመድረስ ለምሳሌ ኢንሹራንስን ከፍላለን ለምሳሌ ሌሎች አስፈላጊ የምላቸው የቤት ኪራይን ከፍላለን ደሞዝን ከፍላለን የንግዱ የሚቀጥለው እኚህን ስናረግ ነው። ስለዚህ ለንግዱ ስራ ዋስትና ለመስጠት ስንል ያወጣነው ወጪ ማለት ሌላኛው ለመስጠትና ንግድ ስራው ለማስቀጠል በግብር ከፋዩ በግብር አመት ውስጥ የተደረጉ አስፈላጊ ወጪዎች በሙሉ ተቀናሽ ይደረጋሉ። ነገር ግን እነዚህ ያልተጋነኑ መሆን አለባቸው፣ እውነተኛ መሆን አለባቸው፣ ሊረጋግጡ የሚችሉ መሆን መቻል አለባቸው ማለት ነው። ሌላኛው በፋይናንስ ሪፖርት አቀራረብ ደረጃዎች በተመለከተው መሰረት የተሰላ በግብር አመቱ በግብር ከፋዩ ለተሸጠ የንግድ ዕቃ የወጣ ወጪ ይሄ ደግሞ ለኢንቨንተሪስ ለምሳሌ እኛ ዕቃ ገዝተን ከሆነ የምንሸጠው ለምሳሌ አንድ ኢንቨንተሪ በ100 ብር ገዛ በ150 ብር ሸጠ። ስለዚህ ያቺ 100 ብር አይከፈልኳት ኢንቨንተሪው የምሸጠውን ኢንቨንተሪ ለመግዛት ስል ያወጣሁት 100 ብር ቀጥታ ተቀናሽ ነው ማለት ነው። በዚያ ዋጅ አንቀጽ ቁጥር 35 የሚወሰን መሰረት የንግድ ስራ ገቢውን ለማግኘት ስራ ላይ የዋሉ ዋጋቸው የሚቀንስ ይሄ ደግሞ ዲፕሪሺየትድ የሚያደርጉ አሴቶች ተጠቅመን ከሆነ ንግድ ስራችንን ለመስራት ቤት ተጠቅመናል ማሽን ተጠቅመናል ፈርኒቸር ተጠቅመናል ኮምፒውተር ተጠቅመናል ስለዚህ ዋጋቸው የሚቀንስ ዲፕሪሺየት የሚያደርጉ ታንጀብልም ይሆኑ ኢንታንጀብልም ይሆኑ አሴቶች ለነሱ የተሰራው የርጅና ተቀናሽ ይደረ በኋላ በደንብ በዲቴል እናያለን። ሌላኛው ግብር ከፋዩ የንግድ ፍቃድ የንግድ ዕቃን ሳይጨምር በግብር አመቱ በንግድ ስራ ሀብቱ ሲያስተላልፍ የሚያጋጥመው ኪሳራ። ሌላኛው ለምሳሌ አንድ ቢልዲንግ ነበር እየተጠቀምንበት ነው ሸጥ ነው ስለዚህ እዛ ላይ የመጣ ብሎስ ካለ ተቀናሽ ማድረግ እንችላለን። ኢኩዊፕመንት ነበርን እሱን ስንሸጥም ሎስ ካጋጠመን ተቀናሽ ማድረግ እንችላለን። ነገር ግን ስፔሲፊክ የሆኑ መመሪያዎችና ዴሪቬቲቭስ አሉ በኋላ በደንብ እንዳሳቸዋል። ሌላኛው ለግብር አመቱ በዚህ አዋጅ መሰረት ለግብር ከፋይ በተቀናሽ የሚፈቀድ ሌሎች ማንኛውም ወጪዎች እነማን ናቸው? እነዚህ ሌሎች ማንኛውም ወጪዎች እስቲ እናያቸው። ለምሳሌ ሪቫይዝ እናደርገው። የመጀመሪያው any direct expense ቢዝነሱን ለመስራት ስንል ያወጣናቸው ቀጥተኛ direct expense ማለት ለሮ ማቴሪያል ያወጣነው ለሰራተኛ የከፈነው ለቤት ኪራይ የከፈነው ለኢንሹራንስ የከፈነው እነዚህ ወጪዎች ሁሉ ተቀናሽ ይደረጋሉ። and to get the income included in a taxpayer income to guarantee the work and to continue the work ቅድም ያለው ማለት የመጀመሪያ ኢንካሙን ለማግኘት ከዛ በኋላም ደግሞ የንግድ ዋስትና ለማግኘት ስንል ያወጣነው ወጪ ሁሉ ተቀናሽ ይደረጋል።
ሌላኛው the cost should not be excessive እኔ ምንን አጥመ እንደታንተና በኩርኩም ላይ ታለ ከዛ ታለቅ ሳይስ ታለቀም ወስታለቅ ይርበቃውምጣ እንዴው ቆቆ ዝም አልኩ ከዛው አትሄድ ድጋሚ ደጋግሞ ታንቋቋል ኦኬ እስቲ እነዚህ ሌሎች ማንኛውም ወጪ የተባሉትን ደግሞ በደንብ በዝርዝር እናያቸው ቀደም እንዳልነው ዳይሬክት ኤክስፔንስ ሙሉ ለሙሉ ተቀናሽ ነው ንግድ ስራውን ለማከናወንስነል ያወጣ ነው ማንኛውም ማለት ቀጥተኛ ወጪ ተቀናሽ ነው ሌላኛው ለንግዱ ዋስትና ለመስጠት ወይም ንግዱን ኮንቲኒው ለማድረግ ለመቀጠልስነል ያወጣ ነው ወጪ በሙሉ ምንድነው ተቀናሽ ምንም ነገር ግን the cost should not be excessive compared to income or guarantee and continue of the work ይሄን ለንግዱ ዋስትና ለመስጠት ለንግዱ ዳይሬክት ኤክስፔንስ ብለን ወይም ንግዱ ለማስቀጠል ስንል ያወጣ ነው ወጪ ግን ከተገኘው ኢንካም አንፃር ጀነሬት ከተደረገው ኢንካም አንፃር የተጋነነ መሆን የለበትም ለምሳሌ ይሄ ማለት ምን ማለት ነው ያገኘነው ሴል 20000 ብር ነው ብለን ግን ለደሞዝ 67000 ብር 100000 ብር አውጥተናል ብንል ይሄ ተጋነነ ወጪ ነው ታክስ አውቶሪቲው የማይቀበለው ወጪ ነው ሌላኛው ፊክስድ ኮስት ምንላችሁ ለምሳሌ የቤት ኪራይ ኢምፕሎይመንት ዌጅ ኤሌክትሪክ ወተር ምንም እንኳን ስራውን በተለያየ አስቸጋሪ ሁኔታ ሳንሰራ ኢንካም ጀነሬት ሳናረግ የማይቋረጥ ወጪዎችን ብናወጣ እነዛ የማይቋረጥ ወጪዎች ስራ ባንሰራም እንኳን ይወጡ ኢንካም ጀነሬት ባናረግም ይወጡ ወጪዎች ስለሆኑ ተቀናሽ ይደረጉ ለምሳሌ ኮሮና በመጣ ወቅት ሁሉም ሰራተኛ ምን አደረገ? ወደ ቤቱ ገባ ድርጅቱ ተቆለፈ ነገር ግን የማይቋረጥ ወጪ አለበት አሰሪው ደሞዝ ይከፍላል የቤት ኪራይ ይከፍላል ሌሎች ኮንትራክቶች ካሉበት እነሱን ይከፍላል እነዚህ ምንም እንኳን ኢንካም ጀነሬት ባይደረግባቸው እንደ ወጪ ተቆጥሮ ምን ይደረጋሉ ማለት ተቀናሽ ይደረጋል ሌላኛው ለማንኛውም የከተማ አስተዳደር ወይም ማኒሲፓል ሰርቪስ የከፈልናችሁ አዲስ አበባ ከተማ አስተዳደር ሊሆን ይችላል ሬድዋ ሊሆን ይችላል የከፈልናቸው ክፍያዎች ከመሬት ጋር ተያይዞ ከፕሮፐርቲ ጋር ተያይዞ ሌሎች የከፈልናቸው ክፍያዎች ተቀናሽ ይደረጉልናል እቃ ከውጭ ምናስመጣ ከሆነ ደግሞ ቀረጥ የከፈልነው ኤክሳይዝ ታክስ የከፈልነው ምን ይደረግልና ተቀናሽ ይደረግልናል ቲኦቲ ፔ ለኛ ቫት ተመዝጋቢ ሆነ እቃ ስንገዛ በቲኦቲ እንገዛለን ቲኦቲ ከተመዘገቡ ድርጅቶች ልንገዛ እንችላለን ስለዚህ እዛ ላይ ምናለው የእቃ ዋጋ አሉ ተብሎ ነው የሚመዘገብ 100 ብር ከሆነ የገዛነው 2 ብር ቲኦቲ 102 ብር ከፍለናል ስለዚህ 102 ብር እንደ ወጪ ተመዝግቦ ተቀናሽ ይደረግና እና ነን ሪፈንደብል ቫት በተለያየ ምክንያት ተመላሽ የማይጠየቅበት እንዲመለስ የማይጠየቅበት ቫት እንደሚቆጠራል ማለት ነው እንደ ኤክስፔንስ እንቆጥረዋለን ሌላኛው ማንኛውም ማስተር ከስካሰር ከሚያሰራቸው ሰራተኞች ምን መቁረጥ አለበት ቪዞልድ ማድረግ አለበት አረደ ኢምፕሎይመንት ኢንካም ታክስ ፔንሽን ቆርጦ ነው መስጠት ያለበት ያ የቆረጠው ለታክስ አውቶሪቲ ማሳወቅ አለበት ክፍያ ስንከፍል ደግሞ ዊዞልድ ያደረግን ጉድስ ከሆነ ከ10000 ብር በላይ ከሆነ 3% ሰርቪስ ከሆነ ከ3000 ብር በላይ ከሆነ ምንከፍለው 3% ዊዞልድ አድርገን ክፍያውን አስቀርተን ነው ቀሪውን መክፈል ያለብን ይሄንን ሳናረግ ቀርተን ግን በሆነ ምክንያት አይደንቲፋይ ቢደረግ ቅጣቱን እና ወለዱን ጨምረን ከፍለን
ከዛ በኋላ ምን ይደረግልናል? ተቀናሽ ይደረግልናል ማለት ነው። በፊት ሙሉ ለሙሉ ውድቅ ተደርጎ ተቀናሽ አይደረግም ነበር። አሁን ግን ኮንፊርም ከተደረገ ፔናሊቲውን እና ኢንተረስቱን ሪዞልቭ ሳናረገው መቅረታችን ያለውን ፔሪድ ኢንተረስት እና ፔናልቲ ከከፈልን በኋላ እንደ ወጪ ይመዘገብልናል ማለት ነው። ሌላኛው ህንጻ ተከራይተን ወይም ቤት ተከራይተን ለዛ ቤት እኛ ከሆነ የመብራት የውሃ የስልክ የምንከፍለው እና ደረሰኝ ማቅረብ የምንችል ከሆነ ያ ወጪም እንደ ተቀናሽ ይያዝልናል ማለት ነው። ሌላኛው ቢልዲንጉ ወይም ቢዝነሱን የምንሰራበት ቤት ለሁለት ፐርፐዝ የሚውል ከሆነ ለመኖሪያም ይውላል ለቢዝነስም ይውላል። ነገር ግን መብራት ውሃ ስልክ የሚከፈለው በአንድ ላይ ሊሆን ይችላል ለቢዝነሱም ለመኖሪያው አንድ ላይ ሊሆን ይችላል መብራት ስልክ ወይም ሌሎች ዩቲሊቲ ፔመንቶች የሚከፈሉ። በዚህ ጊዜ የወጪው 75% ብቻ ነው እንደ ተቀናሽ የሚያዝልን ማለት ነው። እንደ ተቀናሽ የሚያዝልን የወጪው 75% ብቻ ነው። ሌላኛው if any expenditure used to generate more than one type of income, the allocations of expenditure determine the portions of income derived from each types of income. አንዳንድ ጊዜ የሆነ ወጪ እናወጣና ያ ወጪ ግን ሁለት ወይም ሶስት የተለያዩ ኢንካሞችን ሊያመጣ ይችላል። ስለዚህ ወጪው እንደየ ኢንካሞቹ አፕሮፕሪሽን በፕሮፖርሽናል ተሰርቶ ምን መደረግ አለበት? አሎኬትድ መደረግ አለበት። ለምሳሌ የሆነ አንድ ሬንት ቢልዲንግ ተከራይተናል። ስለዚህ አምስቱን ፍሎር ለቢዝነስ ነው ለሆነ ድርጅት አላማ ያለው ነው። ቀሪውን አምስቱን ፍሎር ደግሞ ለሬንት አለ ያከራየ ነው ገቢ ያገኘንበት። ስለዚህ ለህንጻው የሚወጣ ወጪ በሙሉ ሁለት አይነት ኢንካም ያመጣል ማለት ነው። አንደኛው ቢዝነስ ኢንካም ያመጣል፣ አንደኛው ሬንታል ኢንካም ያመጣል። ስለዚህ ወጪው ሲመዘገብ ወጪው እንደ ኤክስፔንስ የምንይዘው ቢዝነሱ ላይ ብቻ አይደለም ሬንታል ኢንካም ላይ ብቻ አይደለም ፕሮፖርሽናል ሰጥተ ነው። ይህ ወጪ ምን ያክል ለሬንታል ኢንካም ኮንትሪቢዩትድ ጀነሬት ለማድረግ ዋለ፣ ምን ያክል ለቢዝነስ ኢንካም ኮንትሪቢዩትድ ዋለ የሚለውን ፕሮፖርሽናል እየሰራን መሆን መቻል አለበት ማለት ነው። ሌላኛው ማንኛውም የግለሰብ ነጋዴ ለስራው ፐርፐዝ ወደ ተለያየ ቦታ ቢጓጓዝ የሚያገኘው ፐርዲም አልዋንስ ወይም የውሉ አበል እስከ 1000 ብር ድረስ የሚያወጣው ወጪ ምን ይደረግለታል? በቀን ማለት በቀን እስከ 1000 ብር ድረስ የሚያወጣው ወጪ ተቀናሽ ይደረግ። ነገር ግን ከዋና መስሪያ ቤቱ 25 ኪሎ ሜትር በላይ መጓዝ አለበት ፐርዲም የምንለው ማለት የግለሰብ ነጋዴ ከሆነ። ድርጅቶች ከሆኑ ግን እንደምናውቀው ኢምፕሎይ ከሆነ እስከ 500 ብር ድረስ በቀን ይያዝለታል፣ ከታክስ ነጻ ይሆንለታል። የድርጅቱ ስራ አስኪያጅ እና ምክትል ስራ አስኪያጅ ከሆኑ ደግሞ ተመሳሳይ እስከ 1000 ብር ድረስ በቀን የሚያገኙት የትራንስ የፐርዲም አሉዋንሳቸው የውሉ አበላቸው ከምን ነጻ ይሆናል? ከግብር ነጻ ይሆንላቸዋል እነሱ ማለት ነው። ኦኬ፣ ሌላኛው ስሞል ኤንድ ማይክሮ ኢንተርፕራይዞች ሰራተኞቻቸውን ቀጥረው ለነሱ የሚከፍሉት ደሞዝ እንደ ዲቪደንድ አይቆጠር። ስለዚህ just like salary expense ምን ይደረጋል? ተቀናሽ። የተለያዩ ይሄ ስሞል ኤንድ ማይክሮ ኢንተርፕራይዞች በማህበር ይቋቋሙና የማህበሩ አባል እዛው ሰራተኛው ነው። ስለዚህ ለሱ የሚከፈለው ደሞዝ እንደ ዲቪደንድ አይቆጠርም። just like as an expense deductible ይሆናል። ሌላኛው ድርጅቱን ወክሮ የተለያዩ ፕሮሞሽናል ስራዎችን የተለያዩ አክቲቪቲዎችን የሚሄድ ሐላፊ ወይም ሰራተኛ የሚከፈለው representation expense deductible የሚሆነው እስከ 10% ነው። ከመንዝሊ employment income 10% ድረስ የሚያገኘው income ለቢዝነሱ እንደ ወጪ ተይዞለት deductible ነው። ያ ማለት ምን ማለት ነው? ለምሳሌ አንድ ሰራተኛ በዛ ወር ውስጥ 50000 ብር ጠቅላላ employment income ሊሆን ይችላል፣ ከኦቨርታይም ሊሆን ይችላል፣ ሌሎች ሁሉንም employment income ተደምረው 50000 ብር አግኝቶ ስለዚህ የሱን 10% ድረስ representation expense ለሱ ከከፈል ነው ስራውን ፕሮሞሽን እንዲሰራ የተለያዩ ሐላፊዎችን ሄዶ እንዲያነጋግር ማርኬቲንግ ካምፔን እንዲወጣ ካደረገን ለሱ የተከፈሉ ያቺ representation expense ዲዳ ከ10% በላይ ከመንዝሊ employment income 10% በላይ ምን ከፍለው ከሆነ ግን ነን ዲዳክተብል እንደ ወጪ ያያዝልንም ማለት። ሌላኛው አሰሪው ለሰራተኞቹ የከፈለው የኢንሹራንስ ኤክስፔንስ የጤና መድን የአይን የጥርስ የዶሮ ተብሎ የከፈለው ማንኛውም አይነት የሜዲካል ፕሪሚየም የሜዲካል ኤክስፔንስ እንደ ወጪ ይያዛል at the end of the period ማለት። ሌላኛው ደግሞ ነን ሬዚደንት ካምፓኒ ሆኖ ነገር ግን ኢትዮጵያ ውስጥ ላለ ፓርትነሩ የሚያወጣው ወጪ ለምሳሌ ዋና ካምፓኒ ወይም ሌላ ቦታ ሊሆን ይችላል አሜሪካ ሊሆን ይችላል ኢትዮጵያ ውስጥ አንድ ድርጅት አለ። ስለዚህ ያ አሜሪካ የሚገኘው ድርጅት ኢትዮጵያ ውስጥ ለሚገኘው ድርጅት
የከፈለለት ወጪ ለምሳሌ እኛ ክላውድ ሰርቪስ መግዛት ፈልገናል ወይም የሆነ ከማይክሮሶፍት ይሆን አንድ ፕሮዳክት መግዛት ፈልገናል እና እኛ መከፈል አልቻለም ስለዚህ ውጭ ያለ አንድ ፓርትነራችን እንዲከፍል እናረጋለን ስለዚህ ያ ነን ሬዚደንት ካምፓኒ ኢትዮጵያ ውስጥ ያለ ካምፓኒ የከፈለውን ወጪ ኢትዮጵያ ውስጥ ያለው ድርጅት እንዲ ተከፍሎልኛል ስለዚህ እንደ ወጪ ይመዝገብልኝ ብሎ ማቅረብ ይችላል ነገር ግን ይሄ የሚሆነው ምን ለማ to earn income ያ ወጪ ወጣው income ለማግኘት ወይም ደግሞ to provide a guarantee ስራው ለማቀላጠፍ መሆን መቻል አለበት እና ይህ ኢትዮጵያ ውስጥ ያለው ካምፓኒ ራሱ ሊያረጋው የማይችል መሆን መቻል አለበት ማለት ሌላኛው በዲዛይን ለውጥ ምክንያት ህንጻዎችን በሚናፈርስበት ወቅት ወይም አፍርሰን መልሰን በሚሰራበት ወቅት እንደ ተቀናሽ የሚያዝልን የbook value of that building እንደምን ይሆንልናል ማለት ነው እንደ ተቀናሽ ይያዝልናል ማለት ሌላኛው እቃዎች በተለያየ ምክንያት ዳሜጅ ሊሆኑብናል ኤክስፓየር ሊሆኑብናል መድኃኒት ለምሳሌ ኤክስፓየር ሊያደርግ ይችላል የተለያየ ምግብ ቤቶች የተለያየ ፕሮዳክታቸው ሊበላሹ ይችላሉ ሊቃጠል ይችላል ሊሰረቅ ይችላል በተለያየ ምክንያት እንዲ በሚሆንበት ሰዓት ዲስፖዛል ኮስቱን ጨምሮ ለታክስ አውቶሪቲው አሳውቀን ተገቢ የሆነ ዶክመንት ተዘጋጅቶለት የሚያልፍና የታክስ ባለሙያዎች መጥተው የጉምሩክ ባለሙያዎች መጥተው ያንን አፕሮቭ የሚያደርጉ ከሆነ እነዛ ዳሜጅ ወይም ኤክስፓየርድ ሆኑ ኮስቱ ተቀናሽ ይደረግልናል ማለት ሌላኛው ከአንድ አመት በታች የሚያገለግል የመኪና ጎማ ምንም እንኳን ኮስቱ 10000 30000 ብር 50000 ብር ይሆን ነገር ግን አገልግሎቱ ከአንድ አመት በታች ከሆነ ግን ሲምፕሊ ለዛ መኪና የተከፈለው ለዛ ጎማ የተከፈለው ወጪ በሙሉ እንደ ኤክስፔንስ በአመት ውስጥ ማስመዝገብ እንችላለን ማለት ኦኬ ሌላ ተቀናሽ ነገር ምንድነው ኢንተረስት ኤክስፔንስ ቢዝነሱን ስንሰራ ብድር ተበድረን ገንዘብ ከሌላ ቦታ አግኝተን ቢዝነሱን ልናከናውን እንችላለን ታዲያ ይህ ለዛ ላገኘነው ብድር የምንከፍለው ኢንተረስት አለ ያ ኢንተረስት ተቀናሽ ነው በምን ጊዜ ነው ግን ተቀናሽ የሚሆነው አንደኛ ያገኘነው ኢንተረስት ኤክስፔንስ በሙሉ ለቢዝነሱ የምንጠቀመው ሆነ በከፊል የምንጠቀመው ሆነ ኢንተረስት ኤክስፔንስም ተቀናሽ የሚደረግልን በከፊል ነው ማለት ለምሳሌ 100 ብር ተበድረናል 10 ብር ኢንተረስት ኤክስፔንስ እንከፍላለን ነገር ግን ከተመደርነው 100 ብር ላይ 50 ብሩ ለግል ጥቅማችን አውለን 50 ብሩን ብቻ ነው ለቢዝነስ ያዋልነው ካልን ከምንከፍላት የ10 ብር ኢንተረስት ኤክስፔንስ ላይ 5 ብሯ ብቻ ነች እንደ ወጪ ለቢዝነሱ ኤክስፔንስ የምትያዘው ማለት ነው ሌላኛው በተለያዩ አግሪመንቶች if there is any agreement that interest will be paid for a good and service purchased on credit until the price is paid ለምሳሌ የተለያዩ አግሪመንቶች በnote receivable ነው በnote payable ፕሮዳክቶችን ገዛለን ስለዚህ ምን ይኖራል በአስር ቀን ውስጥ ካልከፈላችሁ ይሄን ያክል ተጨማሪ ወለድ ትጨምራላችሁ የሚል አግሪመንት ሊሆን ይችላል እና እኛ ያንን ማረግ ባለመቻላችን ወይም በተሰጠን ፔሪየድ ባለመክፈላችን ምክንያት የሚመጡ ወለዶች ካሉ ለነዛ የከፈልናቸው ወለዶች ተቀናሽ ይደረጉልናል ማለት ነገር ግን ትክክለኛውን ፕሮሰስ መከተላችን በደንብ መታየት መቻል አለበት ሌላኛው if the loan is due for construction of a building ብድሩን የወሰድነው የሆነ building ለመስራት ወይም የሆነ ማሽን ለመስራት የሆነ አንድ depreciate የሚያደርግ asset ለመስራት ከሆነ ግን ያ የምንወስደው interest እንደ assetው cost ነው የሚቆጠረው ስለዚህ assetው cost ይሆንና በኋላ በdepreciation ነው የሚቀነሰው እንጂ interest expense ብለን አንቀንሰው ምን ማለት ነው building ለመስራት 20 ሚሊዮን ብር ወስደናል ስለዚህ 20 ሚሊዮን ብር ነው ወለድ ደግሞ 1 ሚሊዮን ብር አለው ብንል አጠቃላይ የቢልዲንግ ኮስት ስንት ይሆናል ማለት ነው 21 ሚሊዮን ብር ይሆናል ማለት ስለዚህ ኢንተረስቱ ኮስት ተብሎ ተደምሮ ከዛ በኋላ ነው ዲፕሪሺየት ያረጋ የሚሄደው ማለት ሌላኛው ከውጭ አበዳሪዎች ገንዘብ የምናገኝ ከሆነ ኬንያ ካለ አንድ ድርጅት ወይም አሜሪካ ካለ አንድ ባንክ ከውጭ ፎሬን ሌንደር ከሆነ ያለ ያ ዶክመንት ናሽናል ባንክ ገብቶ ጸድቆ ፍቃድ አግኝቶ መምጣት መቻ አለበት ማለት ነው ያ ካልሆነ እዛ ላይ የከፈነው ኢንተረስት ኤክስፔንስ ተቀናሽ አይደረግም። ሌላኛው ድርጅቱ በማንኛውም መንገድ ከግለሰብም ይሁን ከሼርሆልደሮችም ይሁን ከተለያዩ ሰዎች የተበደረው ብድር ከ500 ብር በላይ ከሆነ በትክክለኛው መንገድ አፕሩቭድ ማድረግ የሰነድና ማረጋገጫ ሄደን ቴምብር ተለጥፎበት የተረጋገጠ ዶክመንት ውል ያስፈያ ከሌለ እዛ ላይ የከፈነው ኢንተረስት ኤክስፔንስ ተቀናሽ አይደረግልንም ማለት ነው። ሌላኛው አንኮሌክተብል ኤክስፔንስም ተቀናሽ ይደረጋል ለምሳሌ በዱቤ ሸጠናል ግን ይሸጥነው ምን ማረጋልቻን መሰብሰብ አልቻል
ስለዚህ uncollectable እንደማይሰበሰብ proof አርገን document እናረጋግጥ ከሆነ እና ትክክለኛውን ህጋዊ መሰረት ተከትለን ብድሩ ለመመለስ እስከምንችለው ጥግ ድረስ ሄደን እንደማይመለስ እርግጠኛ ከሆነ ያ እንደ uncollectable expense እንደ ወጪ ይመዘገብልናል ማለት ነው። ለምሳሌ if the amount equal to uncollectable debt was previously held as a business income of a taxpayer ይህ uncollectable expense እንደ ወጪ ሊያዝ የሚችለው ባለፉት ጊዜያቶች ምን ውስጥ የተካተተ መሆን መቻል አለበት? ባለፉት ጊዜያቶች ምን ውስጥ የተካተተ መሆን መቻል አለበት? የtaxpayer incomes በዱቤ ሸጠናል ብለን አሳውቀን መጀመሪያ መሆን አለበት። ምክንያቱም በዱቤ ሸጠናል ሳንል አልተሰበሰብን ብንል ስለማይሆን ማለት ነው። ሌላኛው ቶታሊ የማይሰበሰበው ይህ አካውንት ሪሲቨብላችን ከባላንስ ሺታችን ላይ መጥፋት አለበት። ራይት ኦፍ መሆን አለበት። በአንኮሌክተብል ኤክስፔንስ ዴቢት አካውንት ሪሲቨብልን ክሬዲት አድርገን ማጥፋት መቻል አለበት። ህጋዊ ትክክለኛ የሚባሉ ብድሩን ለዱቤ ሸጠውን ቃል ለማስከፈል የሚገባውን ትክክለኛ ሜጀርመንቶች ሁሉ ምን ማድረግ አለበት? መውሰድ አለበት። ሌላኛው ኤክስፔንስ አንኮሌክተብል ኤክስፔንስ ከምኑ በላይ ሊሆን ይችላል? መጀመሪያ ሪሲቨብል ላይ ከጻፍ ነው በላይ ሊሆን አይችልም። ለምሳሌ ሪሲቨብል 100 ብር ነው፣ አንኮሌክተብል ግን 150 ብር ነው ብንል ተቀባይነት የለውም ማለት ነው። ሌላኛው ኢንተርቴንመንት ኤክስፔንስ። እንግዲህ በኢትዮጵያ የታክስ ህግ መሰረት ኢንተርቴንመንት ኤክስፔንስ የሚለው ዴፊኒሽን ምን ማለት ነው? የመዝናኛ ወጪ የምንለው ለምግብ፣ ለመጠጥ፣ ለአልጋ አገልግሎት እና ተመሳሳይ አክቲቪቲዎች የሚወጣ ወጪ ነው ኢንተርቴንመንት ኤክስፔንስ። ስለዚህ ድርጅቶች ለሰራተኞቻቸውም ይሁን ለእንግዶቻቸውም ይሁን ለተለያዩ አካላት ኢንተርቴንመንት ኤክስፔንስ ያወጣሉ ማለት ነው። የምግብ፣ የአልጋ፣ የመጠጥ፣ ሌሎች ተያያዥ ወጪዎችን ያወጣሉ። ተቀናሽ ይሆናል አይሆንም ነው ኢንተርቴንመንት ኤክስፔንስ። ስለዚህ ተቀናሽ የሚሆነው ለማይኒንግ ኤንድ ኤክስፕሎሬቲ ወይም ደግሞ ይሄ የማዕድንን ፍለጋና ማውጣት ስራ የሚሳተፉ አምራች ድርጅቶች ማኒፋክቸሪንግ ድርጅቶች ለሰራተኞቻቸው የሚያወጡት ወይም ደግሞ ይሄ አግሪካልቸር እና ይሄ የአበባ ምርቻ ሆርቲካልቸር የምንለው እነዚህ ድርጅቶች ለሰራተኞቻቸው የሚያወጡት ኢንተርቴንመንት ኤክስፔንስ በየወሩ ከደሞዙ 30% ባልበለጠ ተቀናሽ ካልበለጠ ተቀናሽ ይደረግላቸዋል። ለምሳሌ የአጠቃላይ ደሞዝ የሰራተኞቻቸው ደሞዝ 1 ሚሊዮን ብር ነው የሚከፍሉት ብንል ቤዚክ ሰለሪያቸው እስከ 300 ሺህ ብር ድረስ ለኢንተርቴንመንት ኤክስፔንስ ለሰራተኞቻቸው በነፃ ለሚያቀርቡት የምግብ የመጠጥና ተያያዥ አገልግሎቶች ያወጡት ወጪ ተቀናሽ ይደረግላቸው። ምን ምን ማይኒንግ የሚያወጡ ፍለጋ ላይ ማኒፋክቸሪንግ አግሪካልቸር ሆርቲካልቸር ላይ ተሳተፉ ማለት ነው። ሌላኛው ሆቴል ኤንድ ሪሌትድ ሰርቪሶች ነው። እኚህ ደግሞ የምግብ አገልግሎት የሚሰጡ ወይም ደግሞ ሌሎች እንደዚህ አይነት ተመሳሳይ መዝናኛ አገልግሎት የሚሰጡ የሆቴል ሰርቪስ ካፌዎች ሌሎች ተመሳሳይ ድርጅቶች ለሰራተኞቻቸው የኢንተርቴንመንት ኤክስፔንስ ነፃ ምግብ፣ ነፃ መጠጥ፣ ነፃ አልጋ የሚያቀርቡ ከሆነ ከጠቅላላ በዛ ወር ከሚከፈለው ደግሞ እስከ 20% ድረስ ያወጡት ወጪ ምን ይደረጋል? ተቀነሰ። ለምሳሌ ለሰራተኞቹ የሚከፍሉት ጠቅላላ በዚህ ወር 100 ሺህ ብር ከሆነ እስከ 20 ሺህ ብር ድረስ ለኢንተርቴንመንት ኤክስፔንስ ካወጡ ያ ተቀናሽ ነው። ከዚህ በላይ ያለው ግን ተቀናሽ ነው። ነገር ግን ኢንተርቴንመንት ኤክስፔንስን ከምን ነፃ መሆን አለበት? ከአልኮል መጠጥ የሚቀርበው መጠጥ በኢንተርቴንመንት ኤክስፔንስ የሚቀርበው መጠጥ ከአልኮል ነፃ አልኮል ካለበት ነፃ ሊሆን አይችልም ማለት ነው። ሌላኛው if the food service provided by the organization in input cost must be receipt or proof of purchase ለምሳሌ ይሄን የምናቀርበው ምግብ የምናቀርበው መጠጥ ራሳችን ሰርተን ለምሳሌ አንድ ሆቴሎች እንደዚያ ነው የሚያደርጉት ራሳቸው ይሰሩና ያንን የሰሩትን ምግብ ሰራተኞቹን ብሉ ይላል። ይሄ ከሆነ ኢምፖርቶቹ ላይ ምግቡ ሊሰራበት የሚያስፈልጉ ግብአቶች ላይ የተከፈለ ማንኛውም አይነት ወጪዎችን በደረሰኝ ፕሩፍ ማድረግ አለብን። ለሚሰራው አካል የሚከፈል ነው። አንዳንዴ ደግሞ ለሶስተኛ ወገን እንሰጠው ካፌውን እናከራየውና ወይም ሌላ ምግብ አቅራቢ እንጠራና ምግብ በቴካዊ ለሰራተኞቹ እንዲመጣ ለናረግ እንጂ ያ ደግሞ ከሆነ ፕሮፐር የሆነ ፔመንት አግሪመንት ዶክመንት ያስፈልገናል ማለት ነው። ሌላኛው ተቀናሽ የሚሆን የመኖሪያ ቤት አገልግሎት አለ። ለማይኒንግ ፍለጋ ላይ የሚሳተፉ ለሚያወጡ ማኒፋክቸሪንግ ፔትሮሊየም ላይ የተሳተፉ ድርጅቶች ለሰራተኞቻቸው የሚያቀርቡት ነፃ የመኖሪያ ቤት ይኖራል። ለዛ ለሚሰጥ ለሚያዘጋጁት የመኖሪያ ቤት ያወጡት ወጪ ተቀናሽ ይሆናል። ይህ ግን የሚሆነው አንደኛው ከከተማ 30 ኪሎ ሜትር ርቀት ላይ መሆን መቻል አለበት።
ይህ ማይኒንግ የሚወጣበት ወይ ማኒፋክቸር የሚደረገው በቦታ ከከተማ 30 ኪሎ ሜትር ላይ ከወጣ ለሰራተኞቹ የምንሰጠው የቤት አገልግሎት የምናቀርበው ሆም አሎንስ ሙሉ ለሙሉ ዲዳክተብል ይሆንልናል። ነገር ግን ከከተማ የራቀ ማለት ነው ከተማ የሚለውን በዚህ ዴፊኒሽን ምን ያነቃል አት ሚኒመም 20000 ነዋሪ ያለበት 20000 ነዋሪ ካለበት 30 ኪሎ ሜትር ርቀው ሆነ ያንን ማይኒንግ የምንሰራው ሰራተኞቹ የተመላለሱ መስራት ስለማይችሉ ነው ያንን ቤት ያቀረብነው። ስለዚህ ለዛ ያወጣነው ወጪ ተቀናሽ ይደረግልናል ማለት ነው። ሌላኛው ተቀናሽ የሚደረገው ወጪ አድቨርታይዚንግ ኤክስፔንስ የማስተዋወቂያ ወጪ ነው። ንግዳችንን፣ ሰርቪሳችንን፣ ፕሮዳክታችንን ለማስተዋወቅ ስንል በተለያዩ ኢቨንቶች ላይ ብሮሸር አሳትመን ነፃ ፕሮዳክት ሰጥተን የነፃ ትምህርት እድል ሰጥተን በተለያየ መንገድ በሶሻል ሚዲያ ማርኬቲንግ አማካኝነት የተለያዩ ነገሮች ላይ ምን አርገን ንግዳችንን ፕሮዳክታችንን ሰርቪሳችንን እናስተዋውቅ እንችላለን። ስለዚህ አድቨርታይዚንግ ኤክስፔንስ ተቀናሽ የሚሆነው ከቶታል ኢንካም ወይም ደግሞ ከአመት ሽያጩ 3% ድረስ ብቻ ነው። ለምሳሌ 100 ብር አግኝተን 50 ብር ለአድቨርታይዚንግ ኤክስፔንስ አውጥተናል ብንል የታክስ አውቶሪቲ አይቀበልም። 100 ብር ካገኘ 3%ቱ 3 ብር ነው። ስለዚህ እንደ ወጪ የሚይዝልን 3 ብሯን ብቻ ነው። ነገር ግን ማስተዋወቂያችንን ያስነገርነው በቴሌቪዥን ከሆነ በሜን ሚኒስትሪ ሚዲያዎች በሬዲዮ በቴሌቪዥን ከሆነ ያስተዋወቅነውና ያ የምናቀርበው ፕሮዳክት ያ የምናቀርበው ሰርቪስ እኛ ጋር ብቻ የሚገኝ ከሆነ ግን ፉሊ ለነሱ ምንም እንክፈል ተቀናሽ ይደረግልናል ማለት ነው። ተቀናሽ ይደረግልናል። ሌላኛው ዶኔሽን ኤክስፔንስ ወይም የእርዳታ የበጎ አድራጎት ወጪ ማለት ነው። በተለያዩ የከተማ አስተዳደሮች በፌደራል መንግስት በድሬዳዋ በአዲስ አበባ ከተማ አስተዳደር የሀገርን ይሄ ሶቨርኒቲ የሚያጠቁ ጦርነት ይመጣ ሰው ሰራሽና ናቹራል ዲዚዝ ይመጣበት ሰዓት ወይም በጣም የተቸገሩ ሰዎች በሚኖሩበት ሰዓት እኚህን ለመደገፍ በናሽ በገቨርንመንት ሪኩዌስት መሰረት ጥያቄ ቀርቦ የምናቀርበው ድጋፍ የሰጠነው ገንዘብ ተቀናሽ ይደረግልናል ማለት ነው። ሌላኛው ደግሞ ታክስ ፔየሩ በራሱ የግብር ከፋዩ ድርጅት ወይም ግለሰብ በራሱ የተወሰኑ ሰዎችን ለመርዳት ቤት ሰርቶ ምግብ አዘጋጅቶ ወይም የሆነ ነገር አዘጋጅቶ የሚያቀርብ ከሆነ ያ በራሱ በግሉ የሚሰጠው ነገር ተቀናሽ ይደረግለታል። ለትምህርት ለኢንቫይሮንመንታል ፕሮቴክሽን ለሰባዩ እርዳታዎች ብለን የሰጠነው ገንዘብ በህግ ለተቋቋሙ የእርዳታ ድርጅቶች የሰጠነው የዶኔሽን ኤክስፔንስ ተቀናሽ ይደረግ። ነገር ግን በሁሉም ኬዝ ከምን መብለጥ የለበትም ከታክሰብል ኢንካሙ 10% በላይ መብለጥ። ዶኔሽን ኤክስፔንስ ከታክሰብል ኢንካሙ 10% በላይ ከበለጠ ኢት ኢዝ ነን ዲዳክተብል ይሆናል ማለት የማይቀነስ ኤክስፔንስ ይሆናል የማይቀነስ ወጪ ይሆናል ማለት። ሌላኛው በጣም ወሳኙ ፓርት ዲፕሬሽን ኤክስፔንስ የእርጅና ተቀናሽ። ቀደም እንዳየነው ግዙፍነት ያላቸው ወይ ማህልዮት ያላቸው ወይ ታንጀብል ይሆኑም ኢንታንጀብል የሚሆኑ ነገር ግን ቢዝነሱ ኢንካም ጀነሬት ለማድረግ ስንል የምንጠቀማቸው አሴቶች የእርጅና ተቀናሽ እንደወጪ ይያዛል ብለናል። የእርጅና ተቀናሽ ለኢንታንጀብል የሚሆን ለታንጀብል አሴቶች ለሚያዝ ግን እኚህ ሶስት ነገሮች መሟላት አለባቸው። የመጀመሪያው ያ አሴት ሰርቪንግ ሞር ዛን 1 ይር ሞር መቻል አለበት። ከአንድ አመት በላይ የሚያገለግል መቻል አለበት። ከአንድ አመት በላይ ካላገለገለ ዲፕሬሽን ኤክስፔንስ ለነሰራ አንችልም። ዲፕሬሽን ኤክስፔንስ ከአንድ አመት በታች ካገለገለ ምን ይሆናል ማለት ነው? ሲምፕሊ ኤክስፔንስ እንለዋለን ከአንድ አመት በታች ከሆነ። ሌላኛው የተገዛበት ወጪ ከስንት ብር በላይ መሆን አለበት? ከ2000 ብር በላይ መሆን ይችላል። 1000 ብር ገዝተነው ግን ከአንድ አመት በላይ የምንጠቀምበት እንኳን ቢሆን በዛ በወጣበት ፔሪድ ኤክስፔንስ ተብሎ ይመዘገባል። ሌላኛው ያ አሴት ፓርሻሊ ኦር ፉሊ ኢንካም ጀነሬት ለማድረግ የዋለ መሆን መቻል አለበት። ምን ማለት ነው? አሴቱ በከፊል ወይም በሙሉ ኢንካም ጀነሬት ካላደረገ የዛን አሴት ዲፕሬሽን ኤክስፔንስ ተቀናሽ ማድረግ አንችልም ማለት ነው። ስለዚህ ዲፕሬሽን ኤክስፔንስ deducted start from the date when the asset is ready for service or generating income ማለት ዲፕሬሽን ኤክስፔንስ ተቀናሽ የሚሆነው አሴቱ ለአገልግሎት ሬዲ ከሆነበት ቀን ጀምሮ ወይም አገልግሎት መስጠት ከጀመረበት ቀን ጀምሮ። ለምሳሌ እኛ ቢልዲንግ ሰርተናል ተከራይም ማስተዋወቂያ አለጠፍንም
እናከራያለን ብለን ለቢዝነስም አልተጠቀመም አንድ አመት ዝም ብሎ ቢውሊንግ ቢቀመጥ ምን ሊሰራለት አይችልም ዲፕሪሲሽን ኤክስፔንስ ሊሰራለት አይችልም ማለት ሌላኛው if the building is constructed by a taxi በራሳችን ከሆነ የሰራነው ራሳችን ከሆነ የሰራነው ቢውሊንጉ አልቋል ለአገልግሎት ብቁ ነው የሚል ሰርተክፌት ከታክስ አውቶሪቲ ከወሰርንበት ከሚመለከተው የመንግስት አካል ከወሰርንበት ወቅት ጀምሮ ዲፕሪሲሽን መስራት አለ ምክንያቱም አንድ ቢውሊንግ ለአገልግሎት ብቁ ነው አይደለም የሚሉ የመንግስት ባለሙያዎች የሚያረጋግጡዋሉ ሊፍቱን ደረጃውን ቀለሙን ለአደጋ ተጋላጭነቱን ኤኒቲንግ ያውና ይሄ ለቢዝነስ ሬዲ ነው ይሉና ከዛች ቀን ጀምሮ ምን መስራት እንችላለን ማለት ነው ዲፕሪሲሽን ኤክስፔንስ መስራት እንችላለን ነገር ግን ታክስ ከፋዩ የዚህን አሴት የቢውሊንግም ይሁን ማንኛውም አይነት አሴት ኮስቱን ማረጋገጥ ካልቻለ ደረሰኝ በዚህ ነው የገዛሁት በዚህ ነው የገነባሁት የሚለውን ኮስቱን ማረጋገጥ ካልቻለ የታክስ አውቶሪቲው ራሱ ይገምታል የማርኬት ዋጋውን ይወስድና የማርኬት ዋጋውን 70% የአሴቱ ኮስት ነው ብሎ ይወስድና ከዛ በኋላ ነው ዲፕሪሲሽን የሚሰራ ለምሳሌ አንድ ጊዜ የሚፈጠራ ለምሳሌ አንድ ማሽን እንገዛና ማሽኑ ድወይ ደረሰኝ ይጠፋብናል እንዴ ለምሳሌ እና ፕሮፍ ማድረግ አልቻለም አንድ ቢሊዮን ብር ነው የገዛሁት ግን ፕሮፍ ማድረግ አልቻለም የታክስ አውቶሪቲ መጥቶ ይገምታል 100 ብር ያወጣል ኦኬ 100 ብር 70%ቱ 70 ብር በቃ እቺ 70 ብር በየአመቱ ዲፕሪሺየት ይያረክ መመዝገብ ትችላለህ ብሎ ፈቃድ ይሰጠናል ማለት ሌላኛው ቢውሊንጉን ገንብተ ነው ወይም ቤቱን ገንብተ ነው ወይም ማሽነሪውን አዘ ለሬንታል ፐርፐስ ወይም ለቢዝነሱ ሬዲ አርገ ነው ጨረታ አውጥተን ማስተዋቂያ አውጥተን የሚከራይ ብለ ለጥፈንበት የሚከራይ ብናጣ ኢንካም ጀነሬት አላደረገ ነገር ግን ዲፕሪሲሽን ኤክስፔንስ መቀነስ እንችላለን በዚህ ጊዜ እኛ የቻለውን ጥረት ሁሉ አርገ ቢውልዲንጉ ለማከራይ ኢንካም ጀነሬት ለማድረግ ሁሉ ጥረት አርገ ተከራይ ባለመምጣቱ ምክንያት በፈለግነው ልክ ተከራይ ባለመምጣቱ ምክንያት ዲፕሪሲሽን ኤክስፔንሱ ተቀናሽ እንዲደረግ ማለት እንሽላል ምክንያቱም እኛ ቻልነውን ያክል ጥረት ሁሉ ስለሄድን ማለት ሌላኛው depreciation deducted for a capital contribution in kind and inherent asset is calculated based on the net book value of at the time of transfer ለምሳሌ አንዳንድ ጊዜ ቢውልዲንጎች ወይ ማሽነሪዎች or something የሆኑ equipmentዎች partnership ወይ business እናቋቁም በአንድ ሰው በገንዘብ ሲያዋጣ አንድ ሰው በአሴት ያዋጣል በቃ ይሄ ቢውልዲንግ አለኝ እንጠቀምበት አብረን ይሄ ማሽን አለኝ እንጠቀምበት ይሄ መኪና አለኝ እንጠቀምበት ይላል በዚህ ጊዜ ምኑ ነው የሚወሰደው ያ አሴት ቡክ ቫል የኮንትሪቢዩት የተደረገው በአይነት የተሰጠው አሴት ያለው የመዝገብ ዋጋው ምክንያቱም ያ ግለሰብ መጀመሪያ ገዝቶት ዲፕሪሺየት ያደረግ ሲጠቀምበት ኔት ቡክ ቫልዩ ቀርቷል ያቺ ኔት ቡክ ቫልዩ ነው ከዛ በኋላ ዲፕሪሺየት የምናደርገው ሌላኛው በባልና በሚስት የተያዘ ንብረት ከሆነ ምንም ቢውልዲንግ ኦን ሳምቲንግ ማንኛውም የሚሆን ነገር በባልና በሚስት ከሆነ የተያዘ ትክክለኛው ዲፕሪሲሽን ኤክስፔንስ እንደሚቀነስበት እንዲቀነስበት ፍቃድ እንዳላቸው ለቢዝነስ አላማ እንዲውል ፍቃድ እንዳላቸው በይ ቢውልዲንግ በተለያየ ምክንያት በሚሸጥበት ጊዜ ደግሞ ተገቢውን ታክስና ለመንግስት የሚከፈለውን ክፍያ ለመክፈል ፍቃደኛ መሆናቸው ሲረጋገጥ ነው ምንም እናረጋው የዛ ቢውልዲንግ ወይም የዛ አሴት ዲፕሪሲሽን ኤክስፔንስ ተቀናሽ የሚሆነው ማለት ሌላኛው እቃውን ስንገዛ ወይም ፊክስድ አሴቱን ስንገዛ ቫልዩ አድድ ታክስ ከፍለን ልንገዛ እንችላለን ወይም ቫት ከፍለን ልንገዛ እንችላለን ያ ቫት ተመላሽ ከጠየቀንበት ያ አሴት ስንገዛው የከፈልነውን ቫት ተመላሽ ጠየቀንበት ከሆነ ዲፕሪሺየት የሚያደርገው በኔት ኮስቱ ላይ ነው እንጂ ቫት በተደመረበት ዋጋ አይደለም ለምሳሌ አሴቱ 100 ብር ነው የገዛነው ቫት 15% ከፍለንበታል ስለዚህ አጠቃላይ ኮስቱ ስንት ሆነ 115 ብር ሆነ ነገር ግን በዛ ወቅት በገዛንበት ወቅት 15 ብር ተመለሰልን ብለን ለታክስ አውቶሪቲ ጠይቀናል ስለዚህ ያቺ 15 ብር ተመልሳልናለች ማለት ስለዚህ በ100 ብር ነው ዲፕሪሺየት የምናደርገው ቫቱ ተመላሽ ካልሆነ ግን በ115 ብር ለምሳሌ ቬይክል ከሆነ ቫት ተመላሽ መጠየቅ አንችልም ከ8 ሰው በታች ከሆነ የገዛነው መኪና ቫት ተመላሽ መጠየቅ አንችልም ስለዚህ ምን እናደርጋለን የቫቱን ወጪ ኮስት ብለን ይዘውና በየአመቱ ዲፕሪሺየት ያደርገነው እንዳለ ማለት ቫት ተመላሽ ከተጠየቀበት ግን ምን አናረጋውም በኮስቱ ብቻ ነው ዲፕሪሲሽን እንሰራ ሌላኛው በታክስ ከፋዩ ስም ወይም በታክስ ከፋዩ ስም ያልተመዘገበ ንብረት ዲፕሪሺየት ልንጠይቅበት አንችልም ማለት ቢዝነስ ከሆነ በቢዝነሱ ስም ግለሰብ ከሆነ በግለሰቡ ስም የተመዘገበ አሴት መሆን መቻል አለበት ዲፕሪሲሽን ኤክስፔንስ ተቀናሽ እንዲደረግልን ቀደም ያለው ባልና ሚስት ኬዝ እንዳለ ሆኖ ማለት ሌላኛው if the asset is serving for a part of the year
አሴቱ ያገለገለው ለ6 ወር ከሆነ ለ3 ወር ከሆነ ለ30 ቀን ከሆነ ለ28 ቀን ከሆነ ባገለገለበት ለክ ዲፕሬሽን ኤክስፔንስ እንሰራለን። የ6 ወር ከሆነ የ6 ወር፣ የአመት ከሆነ የአመት፣ የ30 ቀን ከሆነ የ30 ቀን ዲፕሬሽን እንሰራው ማለት። ሌላኛው አሴቱ ሙሉ ለሙሉ ካላገለገለ ለምሳሌ 10 ፍሎር ኖሮን 5ቱን ብቻ ጨርሰን ያከራየን ከላይ ያለው 5 አላለቀ። ስለዚህ ዲፕሬሽን ኤክስፔንስ እንሰራው ኢንካም ጀነሬት ያደረገውን ፖርሽን ልክ ብቻ ነው ማለት። ይህ አከራዩ ወይም ደግሞ ታክስ ከፋዩ ይሄንን አስልቶ 100 ፍሎር 10 ፍሎር አለኝ ከ10ሩ ይሄን ያክል ካሬ አከራይቻለሁ ብሎ ለታክስ አውቶሪቲ ያሳውቁ። ዲፕሬሽን ኤክስፔንስ አኑዋል ይሄ ነው፣ ነገር ግን ያከራየሁት እቺን ያክል ስለሆነ ተቀናሽ ብሎ ባከራየው ልክ ዲፕሬሽን ማስላት አለበት። ይሄን ማድረግ የማይችል ከሆነ ግን የታክስ አውቶሪቲው በራሱ መጥቶ ይገምታል ምን ያክል ካሬው ተከራይቷል፣ ምን ያክሉ አልተከራየም፣ ምን ያክል ዲፕሬሽን ኤክስፔንስ መሰላት አለበት የሚለው ዲተርማይን ያደርጋል ማለት። If the taxpayer does not submit separately, the tax authority will make a decision by calculating the amount of building area used for a business for a total. ካጠቃላይ ቢልዲንጉ ምን ያክል ነው ለቢዝነስ የዋለው የሚለው የታክስ አውቶሪቲ መጥቶ ይገመግማል ያያል ማለት። If we say the asset that we use generated income, the profit and loss will be calculated based on the distributions of contributions of income. አሴቱን በምንሸጥበት ወቅት አሴቱን በሚንሽ ለምሳሌ ቀደም ያለው 5 ፍሎሩ ተከራይቷል፣ 5 ፍሎር ከላይ ያለው ገና አላለቀ ቢልዲንጉን ሸጠው ጌን ኤንድ ሎስ መጣ። ያቺ ጌን ኤንድ ሎስ አሴቱ ኢንካም ጀነሬት ሲያደርግ የነበረው 50% ከሆነ ጌን 50% ነው የሚኖረው ማለት፣ ሎስም ከሆነ 50% ነው። ስለዚህ ባገለገለበት ልክ ነው ኢንካምም ጌን ኤንድ ሎስ ሪኮግናይዝ የምናደርገው ማለት። ሌላኛው ተከራይ አንድ ተከራይ በገዛ ፍቃዱ የተከራየውን ቤት የተከራየውን ቢልዲንግ ለማሳደስ የሚያወጣው ወጪ ቀለም ለመቀባት፣ ቀለም ለመቀየር፣ በር ለመቀየር፣ የተለያዩ ነገሮችን ለማደስ የሚያወጣው ወጪ ተቀናሽ ይደረግለታል። በገዛ ፍቃድ ውሉ ላይ ካለ ምን ይሆናል? ውሉ ላይ ካለ የታክስ ሬንታል ኢንካም ሳምቲንግ ሆኖ ከሬንታል ኢንካም ጋር እናያይዘዋለ አከራዩ ገቢ ተብሎ ስለሚታሰብ ወደዛ ሄዳ። ነገር ግን እዚህ ጋር ምን ይደረጋል ማለት ነው የወጪ ሪሜንቴናንስ ኤክስፔንስ ተብሎ ይያዘበታል ማለት ነው። ነገር ግን ያወጣ ነው አከራዩም ይሁን ባለቤቱም ይሁን ታክስ ከፋዩ ያወጣ ነው ሜንቴናንስ ኤክስፔንስ። ለምሳሌ እኚህ ቢልዲንግ አለኝ ለቢልዲንግ ሜንቴናንስ ኤክስፔንስ አወጣው እጥገና እድሳት ወጪ አወጣው እስከ ኔት ቡክ ቫልዩ 20% ድረስ ያወጣው ወጪ ጀስት ኤክስፔንስ ነው ተቀናሽ ይደረጋል። ለምሳሌ ያሴቱ ኔትቡክ ቫልዩ 100 ብር ከሆነ እስከ 20 ብር ድረስ ማውጣው ወጪ ተቀናሽ ነው፣ በቃ ሜንቴናንስ ኤክስፔንስ ወጪ ተብሎ ይያዝልኛል። ከ20 ብር በላይ ካወጣው ግን ኔትቡክ ቫልዩ 100 ብር ከሆነ ከ20 ብር በላይ ካወጣው ግን ካፒታላይዝድ ይሆናል። የአስቴቱን እድሜ አሳድጊያለሁ፣ የአስቴቱን አገልግሎት ፕሮዳክቲቪቲውን አሳድጊያለሁ። ስለዚህ እንደ ኮስት ካፒታላይዝድ ይሆናል 100 ብር ሲደመር ያወጣው ወጪ ተብሎ አዲስ ኔትቡክ ቫልዩ ይሰራለታል። ከዛ በኋላ በዛ በአዲሱ ኔትቡክ ቫልዩ ነው ምን ያደርገ የሚለው ማለት ነው ዲፕሪሺየትድ እያደረገ የሚሄደው ማለት ነው። ሌላኛው if the taxpayer cannot claim depreciation deduction for asset acquired from a related person, ለምሳሌ የግድ እህት ድርጅታችን ሊሆን ይችላል፣ ዘመዳችን፣ እህታችን፣ ወንድማችን የሆነ ሪሌትድ የሆነ ፓርቲ የጥቅም ትስስር አላቸው ተብሎ የሚባሉ የሚገመቱ አካላት መካከል አንድ ኢኩመንት ከዛኛው ወደዚህኛው አንድ አሴት ከዛኛው ወደዚህኛው ቢተላለፍ እና ፉሊ ዲፕሪሺየት ያደርጋል። ለምሳሌ እኔ መኪና አለኝ፣ በቃ መኪናው ለአምስት አመት ዲፕሪሺየት አደረኩ ጨረስኩት። ይሄንን መኪና ለሌላ ሰው ለእህቴ ወይ ለወንድሜ ድርጅት ብሰጠው ያ የሚቀበለኝ ድርጅት ዲፕሪሺየሽን መስራት አይችልም። ለምን? ፉሊ ዲፕሪሺየትድ ያደረገ አሴት ነው የተቀበልከው። ነገር ግን አንዳንድ ጊዜ ደግሞ ምን ይፈጠራል? ቡክ ቫልዩ 100 ብር ሆኖ ለጥቅም ተስተር ስላለን በቃ ዝም ብለን በአንድ ሺህ ብር ግዛኝ እንላለን። ውል ይፈጸማል በአንድ ሺህ ብር። ቡክ ቫልዩ 100 ብር ሆኖ እኔ በአንድ ሺህ ብር ከሸጥኩት ያ የሚገዛኝ ድርጅት ዲፕሪሲሽን መስራት የሚችለው አሁን ኮስት ተብሎ አንድ ሺህ አይያዝለት፣ ስንት ብር? 100 ብር ብቻ ተብሎ ነው የሚያዝለት። ኔት ቡክ ቫልዩ ብቻ ነው ለዲፕሪሲሽን የሚያገለግለው። ለምን? የጥቅም ተስተር አላቸው ሆን ተብለው ታክስን ለመደበቅ ነው ግንኙነት እያደረጉ ያለው ተብሎ ስለሚታል። የጥቅም ተስስር ከሌለ ችግር የለው። ነገርን ሪሌትድ ፓርቲ መካከል የሚደረግ የአሴት ልውውጥ ፉሊ ዲፕሪሺየት አድርጎ ከሰጠ ከዛ በኋላ ዲፕሪሺየት አያደርግም።
ነገር ግን ከኔት ቡክ ቫልዩ በላይ ከሸጥን ዲፕሪሺየት ሊያደርግ የሚችለው በኔት ቡክ ቫልዩ አማውንት ብቻ ነው በቀጣዩ ጊዜያት ማለት ነው። ስለዚህ በኢትዮጵያ ህግ መሰረት ሁለት አይነት ዲፕሪሲሽን ሜቶዶች አሉ። ስትሬት ላይን እና ፑሊንግ ወይም ዲሚኒሺንግ ሜቶድ እንላቸው ማለት ነው። ስትሬት ላይን የምንለው ቀጥተኛ የሆነ ዲፕሪሲ which means በየአመቱ ተመሳሳይ የሆነ amount of depreciation expense አሴቱ ኮስቱ ዲፕሪሺየት አድርጎ እስከሚያልቅ ድረስ በተመሳሳይ amount የሚቀጥል ሲሆን ፑሊንግ ኦር ዲሚኒሺንግ ደግሞ የምንለው አንድ አሴት ተገዝቶ ከዛ ተጨማሪ ወጪዎች ያወጣል ካፒታላይዝድ የምናደርገው ከሆነ እነዛን ሁሉ እየደመርን ዲስፖዝ የሚደረጉትን እየቀነስን እንዲ ያልን ቱጌዘርነስ ያላቸውን አሴቶች በአንድ ላይ እየሰበሰብን የሚደመረውን እየደመርን የሚቀነሰውን እየቀነስን እንደዚህ ያደርግን የምንሄድ ከሆነ በየአመቱ የሚሰራው ዲፕሪሲሽን ተመሳሳይ ሊሆን አይችልም በፑሊንግ ሜቶድ። ለምሳሌ በኤግዛምፕል በኋላ እናያለን። በስትሬት ላይን ከሆነ 100 ብር ነው የአሴቱ ኮስት ካልን በየአመቱ 20 ብር ዲፕሪሺየት የሚያደርገውን በአምስተኛ አመት 0 ይሆናል 20 ብር። በፑሊንግ ሜቶድ ግን ከሆነ በመጀመሪያው አመት 25% ዲፕሪሺየት ያደርጋል። 25% ስለዚህ 100 ብር ነበር 25 ብር ዲፕሪሺየት አደረገ 75 ብር ቀረ። በሁለተኛው አመት ዲፕሪሺየት የሚያደርገው በ75 ብር ነው። የ75 ብር 25%። ከዛ እንደዚህ ያለ ነው የሚሄደው ማለት ነው። ኦኬ ስለዚህ any computer information system data storage software product ከዚህ ጋር የሚገናኙ ነገሮች በሙሉ በስትሬት ላይን ከሰራናቸው በየአመቱ 20% ዲፕሪሺየት ያደርጋል። በፑሊንግ ወይም ዲሚኒሺንግ ሜቶድ ከሰራናቸው 25% any greenhouse especially ከ horticulture ካባ ምርት ጋር ያ እነዚህ አበባዎችን ለመሸፈን የሚደረግ ይሄ green shade አለ አይደል እሱን ከሆነ የሰራነው በስትሬት ላይን ብቻ ነው መስራት የምንችለው 10% መስራት የሱን ያወጣነው ወጪ 10% በየአመቱ ዲፕሪሺየት ማድረግ ይችላል። any structural improvement ምንን ጨምሮ ቢልዲንግን ጨምሮ ማለት ቢልዲንግን ጨምሮ የሰራ ነው any structural improvement parking certain intelligent ይችላል ሌሎች እንደዚህ አይነት structural improvement እንላቸው ከሰራ 5% በምን ብቻ ምን ይችላል በstraight line ብቻ ነው ምን ይችላል። ሌላኛው any depreciable asset for petroleum and development operation ማዕድን ቁፋሮ ማዕድን ማውጣት የነዳጅ ፍለጋ የነዳጅ ማውጣት ጋር የሚሰሩ ድርጅቶች የሚጠቀሟቸው ማንኛውም አይነት equipment machineryዎች or something እነዚህ በሙሉ depreciate የሚያደርጉ አሴቶቻቸው በሙሉ በstraight line ከሰራ ነው 25% depreciate ያደርጋል። በpooling or diminishing method ከሆነ ደግሞ 30% depreciate ያደርጋል። intangible asset ከሆነ ከ10 አመት በላይ ከሆነ አገልግሎት የሚሰጠው 10% depreciate ያደርጋል። በምን መሰረት በstraight line መሰረት በpooling መሰረት አንችልም። እዚህ ጋር ያልተጠቀሰ ማንኛውም አይነት አሴት ምን አለው ኮምፒውተር ኢንፎርሜሽን ሲስተም ምናምን አለ ግሪንሃውስ አለ ቢልዲንግ ኦር ስትራክቸራል አለ ዲፕሪሺየብል አሴት ፎር ማይኒንግ ኤንድ ፔትሮሊየም አለ ኢንታንጀብል አሴት አለ። እዚህ ውስጥ ከተጠቀሱት ውጪ ማንኛውም አይነት ሌሎች አሴቶች በስትሬት ላይን ከሰራናቸው ለምሳሌ ኦፊስ ፈርኒቸር ከተጠቀሰ እዚህ ጋር ስለዚህ በስትሬት ላይን ከሰራሁት 15% ነው ማለት በፑሊንግ ከሰራሁት ግን 20% ነው ዲፕሪሺየት ማድረገው ማለት። ሌላኛው ኢንታንጀብል አሴት ሆኖ እድሜያቸው ከ10 አመት በታች ከሆነ ግን ሙሉ ለሙሉ ምን እናረጋለን ኮስቱን ለዩዝፉል ለምሳሌ ለአምስት አመት ቆን የሚያከረከው ያወጣውበትን ሲካፈል ለአምስት አመት አረግና ያንን ዲፕሪሺየት ማድረግ ይችላልው። any artዎች ስዕሎች የሚሸጡ equipment inventoryዎች shareዎች አክሲዮኖች እነዚህ ዲፕሪሺየትድ አያደርጉም ተብሎ ተቀምጧል። ሌላኛው preliminary expenditure ድርጅታችንን ለመመስረት ስንል ቀድመን ያወጣናቸው preliminary expenditureዎች በየአመቱ በ25% ነው ተቀናሽ መጠየቅ የምንችልባቸው ማለት ነው። እስቲ የስትሬት ላይን እና የፑሊንግ ኦር ዲሚኒሽን ሜቶድን የተወሰነ ኤግዛምፕል ለምሳሌ ስትሬት ላይን ከሆነ ኮስት ኦፍ ቢልዲንጉ 1 ሚሊዮን ብር ነው። ስለዚህ በስትሬት ላይን ብቻ ነው መስራት የምንችለው። አመቱን ሙሉ አገልግሏል ካልኩኝ ይሄ አካውንቲንግ ላይ እንደምናውቀው ማይነስ ኮስት ማይነስ ሳልቫጅ ቫልዩ ምናም የለም። በቃ ሲምፕሊ 2 ሚሊዮን ብር ኮስቱ ነው ሲባዛ በ5% 100 ሺህ ብር ለ20 አመት 100 ሺህ ብር ዲፕሪሺየት እያደረገ አሴቱ በዚህ መልክ ነው ዲፕሪሺየት የሚያደርገው ቢልዲንጋችን ማለት ነው። ነገር ግን አሴቱን የገዛ ነው 6ኛው ወር ላይ ከሆነ የ6 ወር ብቻ ነው ዲፕሪሲሽን ኤክስፔንስ በዚህ አመት ማስመዝገብ የምንችለው። የ6 ወር ለመስራት ይሄው የአመቱን ሰራው የአመቱን ወደ ምን ቀየርኩት ወደ 6 ወር ቀየርኩት 100000 የአመት ነው። ስለዚህ የ6 ወር ታረገው 50000 30 ቀን ቢሆንም ተመሳሳይ ነው 30 ሲካፈል ለ165 45 ቀን ቢሆንም 45 ቀን ሲካፈል ለ165 ምክንያቱም አሴቱን ያስኩት ለ45 ቀን ብቻ ከሆነ አገልግሎት የተጠቀምኩበት ዲፕሪሲሽን ኤክስፔንስ ማስመዝገብ ያለብኝ የዛን ያክል ቀን ብቻ ስለሆነ ማለት ነው።
ሌላኛው pooling method ግን ከሆነ book value depreciation የሚሰራበትን book value ለማግኘት እዚህ ጋር እንደምታዩት beginning book value ወይም የገዛንበት cost ይኖራል መጀመሪያ ወይም ከአምና ending ለዘንድሮ beginning የመጣ book value አስተይቶ depreciate ያላደረገ የመዝገብ ዋጋ ማለት ነው። ሲደመር cost of asset ተጨማሪ የገዛነው asset ተመሳሳይ ኮምፒውተር ገዝተን ሊሆን ይችላል ወይም capital expenditure አጥተን ሊሆን ይችላል improvement reward እድሳት ምናምን አጥተን ሊሆን ይችላል ስለዚህ book value ሲደመር ለእድሳት something ምናምን ያወጣ ነው ወጪ ሲቀነስ ከዛ ውስጥ ደግሞ የተሸጠ dispose ያደረግ ነው ያሰገር ነው ወይም በኢንሹራንስ በተለይ ዳሜጅ ሆኖ something የሆነ ብቻ loss የተፈጠረ ከሆነ ደግሞ እሱን እንቀንሳለን ስለዚህ book value ሲደመር additional ሲቀነስ disposal ስናደርግ depreciation የሚሰራበትን value አወቅኩኝ እዚህ ላይ ምን አረጋለሁ ማለት ነው rate ውስጥ ከተዋለሁ building እንትን machine ከሆነ ስንት ይሁን ምን ከሆነ ምን ይሁን ይያልኩኝ ሰራው ነገር ግን ይህ ስትሰሩት ኔጌቲቭ ከመጣ ድርጅቱ ጌን አግኝቷል ማለት ምክንያቱም ኔጌቲቭ መጥቷል ማለት beginning book value እና additional cost ውስጥ ደምሩት ለምሳሌ 150 ብር መጥቷል disposal value ደግሞ dispose እናደርግ ያገኘነው ሸጠን ይሆነ ወይም በኢንሹራንስ ካሳ ያገኘነው ገንዘብ ማለት 200 ብር ከሆነ 150 ብር ያወጣንበት 200 ብር ያገኘንበት ማለት 50 ብር ኔጌቲቭ እቺ ኔጌቲቭ እንደ ጌን ተቆጥራ taxable income ላይ ምን መደረግ አለበት ማለት ነው መደበር ብቻ አለበት ለምሳሌ እስቲ ይሄንን ኤግዛምፕል እንይ pooling method assume abc plc use a tax year ሐምሌ 1 እስከ 30 ነው የሚጠቀመው tax yearን እና computer information system software data storage ነው የሚጠቀመው ይሄንን ነው depreciate እንድናረግ ይጠይቀው እና date of purchase የካቲት 10 ላይ 2013 የ16000 ብር computer ገዝተናል ግንቦት 1 2013 ላይ የ6000 ብር ነሐሴ 7 2013 ላይ 7000 ብር ታህሳስ 19 2014 ላይ ደግሞ የ3500 ብር ገዝተናል እና የተጠየቅነው ምንድነው depreciation expense the depreciable base depreciation expense of a tax year for end of sunny 2013 የሰኔ 2014 የሰኔ 2015 depreciable base-ን ስሩ depreciation expense-ን ስሩ ሌላኛው የተሰጠን አዲስ ኢንፎርሜሽን ደግሞ በ2015 መጋቢት ላይ disposal አንዱ old computer በስንት ብር ተሽጧል በ3000 ብር ተሽጧል አሁን እዚህ ጋር ማይተብል የታክስ ዩሮ ከሐምሌ 1 እስከ ሰኔ 30 ስለሆነ በአንድ የታክስ ዩሮ የውስጥ ያሉትን ግዢ በአንድ ላይ ነው የምንጠቀልላቸው ለምሳሌ እንደዚህ ማለት እንዲቀር ከሐምሌ 1 2012 እስከ ሰኔ 30 2013 ያሉት አሁን በአንድ የበጀት አመት ውስጥ ነው ስለዚህ የካቲት 10 የተገዛውና ግንቦት 1 የተገዛው 2013 ላይ የተገዙት ኮምፒውተሮች በዚህኛው የበጀት አመት ውስጥ ነው የሚካተቱት ማለት ሌላኛው ከሐምሌ 1 2013 እስከ ሰኔ 2014 ውስጥ ያሉት ደግሞ ግዢዎች አንድ የበጀት አመት ውስጥ ነው ስለዚህ ነሐሴ 7 እና ታህሳስ 19 የተገዛው ኮምፒውተር በዚህኛው በሁለተኛው የበጀት አመት ውስጥ ነው ያለው ማለት ሶስተኛው ደግሞ ከሐምሌ 1 2014 እስከ ሰኔ 30 2015 ደግሞ ሶስተኛው የበጀት አመት ነው ማለት ስለዚህ ምን እናረጋለን እዚህ ጋር እንደምታዩት የመጀመሪያው የበጀት አመት ሰኔ 30 2013 የሚያልቀው ለማግኘት ሁለት ግዢዎች ገዝተናል በ16000 እና በ6200 ብር ወጥቶባቸዋል ስለዚህ 25% ነው ዲፕሪሺየት በፑሊንግ ሜትር ከሰራ ነው ኮምፒውተር ኤንድ ሪሌትድ ማቴሪያል 25% ነው ዲፕሪሺየት የሚያደርገው ስለዚህ 25% ዲፕሪሺየት ሲያደርግ 5500 ብር ይሆናል ማለት ልክ በ2014 ሰኔ 30 ግን ቢጊኒንግ ቡክ ቫልዩ አዲሽን ማይነስ ዲዳክሽን ነው የምናደርገው አሁን ቢጊኒንግ ቡክ ቫልዩ ለማግኘት መጀመሪያ 22000 ነበር በ2013 ከዛ 5500 ምን አደረገ ዲፕሪሺየሽን ኤክስፔንስ መጣበት ስለዚህ beginning book value የሁለቱ ልዩነት ነው ማለት 20200 የ22000 እና 5500 ልዩነት plus በዚህ period ውስጥ በበጀት አመቱ ሰኔ 30 2014 በሚያልቀው የበጀት አመት ውስጥ የ10500 ብር ደግሞ ግዢ ፈጽመን 27500 ሆነ ማለት ነው depreciable base 25% tax ስንሰራበት 6700 ብር depreciation expense በበጀት አመቱ recognize ይደረጋል በ2015 የበጀት አመት ደግሞ አሁንም ቢጊኒንግ ቡክ ቫልዩ ለማግኘት ከሁለተኛው አመት እንወስደ እዚህ ጋር ያው 27000 ነበር 6700 ዲፕሪሺየት ያደረገ አዲሽን ምንም የለው ነገር ግን ዲስፖዛል አለው በ2015 አሮጌ ኮምፒውተር በስንት ብር ሸጣ በ3000 ብር ሸጣ ስለዚህ 17200 ዲፕሪሺየብል ቤዝ ይሆናል 25% ዲፕሪሺየት እናረጋግበት 4300 ስለዚህ በዚህ መልኩ እየሰራን ምን እንደቆየው ከአምናው ኢንዲንግ ወደ ዘንድሮ ቢጊኒንግ እያደረግን አዲሽን ዲስፖዛል እየቀነሰን ዲፕሪሺየብል ቤዝ ያገኘን ሬት ያባዛል በዚህ መልኩ የምንሄድ ከሆነ በየአመቱ ሪኮግናይዝ የምናረጋው ዲፕሪሺየሽን ኤክስፔንስ ዲሚኒሽ ያረጋ የሚሄድ ከሆነ ፑሊንግ ኦር ዲሚኒሽ ሜተድ እንደዋል ነገር ግን በየአመቱ ሪኮግናይዝ የምናረጋው ዲፕሪሺየሽን ኤክስፔንስ አማውንት ተመሳሳይ ከሆነ ግን በስትሬት ላይን ሜተድ መስራት እንችላለን ማለት ነው
ነገር ግን dispose የምናረገው fixed asset የምናስወግደው fixed asset individual depreciable asset ከሆነ gain and loss recognize እናረጋለን ቀደም እንዳልኳችሁ recognize እናረጋለን ነገር ግን ከrelated party ጋር የተደረገ ግንኙነት ምክንያት የተፈጠረ loss ግን recognize አናረጋውም ማለት ሌላኛው በፑሊንግ ሜተድ እየሰራን ከሆነ ወይም ቀደም እንዳልነው በዲሚኒሽንግ ወይም በፑሊንግ ሜተድ ዲፕሬሽን እየሰራ አንድ አሴት ከዛው ተነጥላ ተሽጣ ጌን ኤንድ ሎስ አለባት ይባል ለታክስ አውቶሪቲ ሪፖርት አናረጋው ሌላው የተወገደው አሴት በመሆኑ ምን መሆን አለበት ከፋይናንሻል ስቴትመንት ላይ መጥፋት አለበት the cost and the accumulated depreciations of asset it must be write off ከፋይናንሻል ስቴትመንት ላይ ምን መደረግ አለበት መጥፋት ዜሮ መሆን መቻል አለበት ማለት በነገራችን ላይ እንዳትረሱ ስካውንስ ለምን ያወራ ነው ስለሚቀነስ ወጪዎች ብቻ ያወራ ዲዳክተብል ስለሆነ ኤክስፔንሶች ብቻ ያወራ የመጨረሻው ስለ ዲዳክተብል ኤክስፔንስ እናወራ የምንለው ሎስ ካሪንግ ፎርዋርድ ወይም ሎስ ካሪንግ ባክዋርድ ሄደው ኪሳራን የማሸጋገር የሚሸጋገር ኪሳራ ካለ ዘንድሮ ከምንከፍለው የግብር መጠን ላይ ተቀናሽ ዲዳክትር ማድረግ እንችላለን ማለት ነገር ግን ሎስ ካሪንግ ባክዋርድ እና ሎስ ካሪንግ ፎርዋርድ ማለት ልዩነቱ ምንድነው በግብር አመት ውስጥ ኪሳራ ገጥሞናል ይህ ኪሳራ በሚቀጥሉት የግብር አመታት እንከፍል ከነበረው የግብር መጠን ላይ ተቀናሽ እንዲደረግልን ወደፊት የምናሻግረው ከሆነ ሎስ ካሪንግ ፎርዋርድ እንለዋለን በግብር አመቱ የገጠመን ሎስ ከሆነ ይህ የግብር አመቱ ላይ የገጠመን ሎስ ወደ ኋላ አመታት ወስደነው አምና ካቻምላ ከከፈልነው የግብር መጠን ላይ ተመላሽ ይደረግልን ብለን የምንጠይቀው ከሆነ ደግሞ ሎስ ካሪንግ ባክዋርድ እንለዋለን The loss carrying backward is a tax provision that allows operating loss to be used as a tax shield to reduce taxable income in period ባለፉት የበጀት የግብር አመታት ከከፈልነው ግብር ላይ ዘንድሮ ያጋጠመኝ loss ተቀናሽ አድርጎ መልሱልኝ loss carrying forward ግን ከሆነ is a tax provision that allows operating loss to be used as a tax shield to reduce taxable income for future year no zendro bezia ametia bezia budget ametia gattemenyin kisab bemigattemut yegibra ametat kemiyagattemen lekafel kenebero yegibra metale tekenna sidaregelin beitopia tax ig meseret yemifekker betu no loss carrying forward bicha wedefit mashegager bicha yihim yemichalo lehulet yegibra ametat bicha lemisale ni 10 amet serche yedinch business le ka 10 amet ust ሁለቱ አመታት ላይ ሎስ ካጋጠመኝ እነዛ ሁለት አመታት ውስጥ ያጋጠመኝ ሎስ ብቻ ነው ወደሚቀጥሉት አመታት ፎርዋርድ ማረግም ሶስተኛ የበጀት አመት ላይ ሶስተኛ ግብር አመት ላይ ሎስ ቢያጋጠመኝ ማሸጋገር አልችልም ስለዚህ አንድ ቢዝነስ እድሜ ልኩን በሁለት የግብር አመታት ያጋጠመውን ሎስ ለአምስት አመታት ማሸጋገር ይችላል አንዱ ሎስ ለአምስት አመት አጠቃላይ ለአስር አመት ማለት ለምሳሌ ዘንድሮ ሎስ አጋጥሞኛል ከዚህ በፊት ምንም ሎስ አላጋጠመኝም ዘንድሮ ሎስ አጋጠመ ስለዚህ ሎስ ለሚቀጥለው 5 አመት አሸጋግራታለሁ ድጋሚ ሆነ አመት ከሰራ በኋላ ሎስ አጋጠመ ያቺንም ለሚቀጥለው 5 አመት አሸጋግራት ሁለት ጊዜ ተጠቅምኩ ማለት ሶስተኛ ጊዜ ሎስ አጋጠመኝ ብንል ግን ይሄንን ጥቅም ይሄንን ዲዳክተብል ቤኔፊት ማግኘት አንችልም ማለት በኢትዮጵያ የታክስ ህግ መሰረት ማለት ነገር ግን ይሄ ታክስ ዲዳክት በሚደረግበት ጊዜ ዝም ብሎ ዲዳክት አይደረግም የታክስ ባለሙያዎች መጥተው ኦዲት ዳርገው ፋይናንሻል ስቴትመንታችንን አይተው ትክክለኛ ሎስ መኖሩን አረጋግጠው በኋላ ነው ሎስ ካሪንግ ፎርዋርድ የሚፈቀድልን ማለት ኤክሰፕት ኮንስትራክሽን ካምፓኒዎች ላይ ሎስ ካሪንግ ፎርዋርድ ዳርገው ያከበር ያደረጉት ሎስ ካለ ግን ሎስ ካሪንግ ባክዋርድ እንዲያደርጉ በልዩ ሁኔታ ይፈቀድላቸዋል ለባክዋርድ ለኮንስትራክሽን ሎንግ ተርም ኮንስትራክሽን ውስጥ ለሚሳተፉ አካላት ብቻ ይፈቀዳል ማለት እስቲን ኢን ኤግዛምፕል እንይና ዲዳክተብል ኤክስፔንሶችን ዲስከስ ያደርግነው እንጨርስ ሞትራ ትሬኒንግ ሼር ካምፓኒስ ሪፖርት ዘ ኔት ሴል ኤንድ ኮስት ኦፍ ሴል ኤንድ ኤክስፔንስ ኦፍ 1 ሚሊዮን ኤንድ 1.2 ሚሊዮን ዱሪንግ ዘ ይር ኢንድ ኦፍ ጁን 30 2001 ስለዚህ በ2001 ሴሌ 1 ሚሊዮን ብር ነው ኮስት እና ኤክስፔንስ ግን 1 ሚሊዮን 200 ሺህ ብር ነው ብሎ ሪፖርት አድርጓል ስለዚህ ስንት ብር ሎስ አለው ማለት ነው 200 ሺህ ብር ሎስ አለ መቼ 2001 በ2002 ደግሞ ተመሳሳይ ድርጅት ይሄ ራሱ ድርጅት ሴሌ 1 ሚሊዮን 500 ሺህ ብር ነው ኮስት ኤንድ ኤክስፔንስ ግን አጠቃላይ 1 ሚሊዮን 200 ሺህ ብር ነው ስለዚህ በሁለተኛው ደግሞ ስንት ብር አትርፋል ማለት 300 ሺህ ብር አትርፋል በመጀመሪያው አመት 200 ሺህ ብር ከስቧል በሁለተኛው አመት 300 ሺህ ብር አትርፋል ስለዚህ ሎስ ካሪንግ ፎርዋርድ ቤኔፊቱን እንዴት ነው የሚጠቀምበት ይሄ ድርጅት በመጀመሪያው አመት ያጋጠመውን 200 ሺህ ብር ሎስ
ወደሚቀጥለው አመት ወደ 2002 ያሽጋግረውና 2002 ላይ ይከፍል ከነበረው የግብር መጠን ተቀናሽ ያደርጋል ማለት ነው። ሎስ ኬሪንግ ፎርዋርድ ምን ነው ይሄን? ስለዚህ በመጀመሪያ አመት እንደዚህ ነው የምንመዘግበው። ሴል ማይነስ ኮስት ስናደርግ ሎስ ኔት ሎስ 200 ሺህ ይሆናል። 2002 ደግሞ ሴል ማይነስ ኮስት ኦፍ ሴል ስለዚህ ታክሰብል ቢዝነስ ፕሮፊቱ ደግሞ 300 ሺህ ብር ነው። አሁን ሎስ ኬሪንግ አምና ሎስ ባይኖርበት በዚህ በ300 ሺህ ብር ነበር ምን የሚከፍለው ግብር የሚከፍለው 30% ግብር ይከፍል ነበር። ነገር ግን አምና 200 ሺህ ብር ሎስ ስላጋጠመው ቺን ሎስ ወደዚህኛው አመት ያሽጋግራትና ይቀንሳታል። ከ300 ሺህ ላይ 200 ሺህ ስንቀር 100 ሺህ ብር ቀር በ100 ሺህ ብር ላይ ብቻ ነው ግብር የምከፍለው ማለት በ2002። ስለዚህ በመጀመሪያው አመት 2021 200 ሺህ ብር ሎስ አጋጠመን። ታክሰብል ኢንካማችን ታክስ አንከፍልበትም ኔጌቲቭ ነው። ነገር ግን ስንት ቤኔፊት የሚቀጣጥ የሚሽጋግር የታክስ ቤኔፊት ስንት አግኝተናል ሎስ ኬሪንግ ፎርዋርድ በመኖሩ ምክንያት? ስም 200 ሺህ በ30% ስናባዛው 60 ሺህ ሆነ። ምንድነች እቺ ዲፈርድ ታክስ አሴት የምንላት? በሚቀጥለው የግብር አመት ከምከፍለው የታክስ አማውንት ላይ ተቀናሽ አድርጌ የማገኛት የታክስ ጥቅም ነች። የታክስ ጥቅም የታክስ ልዩነት ማለት ነው። ስለዚህ ምን አደረግን? እንደዚህ ብለን ነበር መዝግበን ምናልፈው ከ2001 እቺን ብቻ ነበር መዝግበን ምናልፈው ዲፈርድ ታክስ አሴት ዴቢት ቤኔፊት due to loss carrying forward በloss carrying forward የምጠብቀው ጥቅም ምክንያቱም 200 ሺህ ብር 30 ብር ባተርፍ ኖሮ 30% ነበር ታክስን ብከፍለው እሱን አባዝቼ ነው ያገኘሁት። deferred tax asset debit benefit due to loss carrying forward ነው credited አደረው። ኦኬ አሁን እቺ 200 ሺህ ብር ምን ሆነች? በሚቀጥለው አመት ከምከፍለው ግብር መጠን ላይ ተቀናሽ አደረኩ። 300 ሺህ ብር ነበር ግብር የሚከፈልበት ኢንካሚ 200 ሺህ ስቀንስ ስንት ቀረ? 100 ሺህ ቀረ። በ100 ሺህ ብር ላይ ስንት ብር ልከፍለው? 30% ታክስ ልከፍል። ስለዚህ በሁለተኛው አመት ምከፍለው የግብር መጠን ስንት ብቻ ነው ማለት ነው? 30 ሺህ ብቻ። ኦኬ ይህ ባይኖርስ ኖሮ በ300 ሺህ ብር ላይ ነበርኩ ግብር ምከፍለው አይደል? የ300 ሺህን 30% ብታወጡ 90 ሺህ ብር ይመጣል። 90 ሺህ ብር። አሁን ግን ምከፍለው ስንት ብቻ ነው? 60 ሺህ ብር 30 ሺህ ብር። ስለዚህ መዋከላቸው ስንት ልዩነት አለው? 60 የቷን 60 ሺህ እቺት ዲፈርድ ታክስ አሴት ያልናት ማለት ነው። በ2001 ከሚቀጥለው አመት ጥቅም አገኛለሁ ብለን 60 ሺህ አስቀምጠን ነበር። ያቺን ጥቅም በ2012 ተጠቀምናት። ስለዚህ ስንመዘግብ ብለን መዘግባለን እንከፍል የነበረው ኢምፕሎይመንት ኢንካም ታክስ and then ኢንካም ታክስ ኤክስፔንሳችን ስንት ነው? 90 ሺህ። ከአምና የመጣች የሎስ ምክንያት ያገኘናት የታክስ ጥቅም ስንት አለች? 60 ሺህ ብር አለች። ዘንድሮ የምንከፍለው የግብር መጠን ስንት ይሆንልናል በዚህ ምክንያት? 30 ሺህ ሆነና ስለዚህ ሎስ ኬሪንግ ፎርዋርድ የምንለው ይሄን ነው ማለት ነው። ኦኬ ውድ ቤተሰቦቼ በኔክስት ቪዲዮ ደግሞ ስለማይቀነሱ ወጪዎች እናወራለን። ስለ ነን ዲዳክተብል ኤክስፔንስ በታክስ ህጉ ተቀናሽ የማይፈቀድላቸው ወጪዎች ቅድም የዘረዘርናቸው ዲዳክተብል ያላቸው አሉ፣ የማይቀነሱ ደግሞ ወጪዎች አሉ። ስለነሱ ደግሞ እናወራለን ማለት ነው።